ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋህዶ እምነት ተከታይ ሆናችሁ በሙሉ እንኳን ለቅዱስ ዮሐንስ መጥመቀ መለኮት የልደት በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወራዊና ዓመታዊ ክብረ በዓል በሰላም በፍቅር በምህረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ አላቆየን። ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልክአ ቅዱስ ዮሐንስ መጥመቀ። አቤቱ አምላኬ እግዚአብሔር ሆይ በቃለ ወንጌልህ ለምኑ ይሰጣችኋል ብለሃልና በቅዱስ ዮሐንስ አማላጅነት አምኜ ከስጋና ከነፍስ ቁስል ድን ዘንድ ስጸልይ ይህንን የልመናዬን ቃል አድምጥ፣ ጩኸቴንም አስተውል። ንጉሴና ጌታዬ እግዚአብሔር ሆይ ሁል ጊዜ በማለዳ በፊት ቁሜ የምትሰጠኝን ለመቀበል እነሆ የወዳጅህ መጥመቀ መለኮት ቅዱስ ዮሐንስን የመልካም ምስጋና ማቅረብ ጀምሬያለሁ። በስም እግዚአብሔር የአምልኮት ፍቅሩ አቅለ ህሌና በሚያቃጥል በእሳታዊ እግዚአብሔር ስምና ይህንን ከንቱ ሰነፍ ዓለም በአማላጅነት ድንቅ ጥበቡ በምትፈውስ በሁለቱ ወገን ድንግል የምትሆን አምላክን በወለደች በድንግል ማርያም ስም ጽልመታ አበሳን የምታስወግድ የብርሃን መቅረጽ ቅዱስ ዮሐንስ ሆይ ቸርነትህን መሰክር ዘንድ አዋጅ ነጋሪ ቅዱስ አንደበትህ በአየር ሰማይ በልዕልና ጎልቶ ይሰማ። ቅዱስ ዮሐንስ ሆይ አዋጅ ነጋሪ በሆነ በቅዱስ አንደበትህ የንስሐ ትምህርት ስብከት ከሰዎች ላይ የኃጢአት ሸክምን እንዳስወገድክ ከእኔም ከአገልጋይህ ላይ የሚያሰቃየኝን ጽኗ የኃጢአት ክምርም አስወግድልኝ። ሰላም ለጽንሰትከ ያለ ኃጢአትና ያለ ርኩሰት በቅድስና ሕግ ለተፈጸመ ጽንሰትህና በወርሃ ሰኔ በሰላሳኛው ዕለት ለሚከበር ልደትህ ሰላምታ ይገባል። የሰማይ ዳመናን ታዝዝ ዘንድ ስልጣን የተሰጠ መጥመቀ መለኮት ቅዱስ ዮሐንስ ወይ በልቤ ውስጥ ተሰብስበው በአንድነት ወደ ተከማቹት ህዋሳቶቼ የጥበብ እንጀራና ሰማያዊ መናን አዝንብልኝ። በመወለድ ሰው ሁሉ ደስ ይለዋል ተብሎ ተነግሯልና ልቋስ 1 ምዕራፍ 15 ቅዱስ ዮሐንስ ሆይ እኔ ወዳጅ በቅድስና የጸነሰች እናትህን ቅድስት ኤልሳቤትን አባት ቅዱስ ዘካርያስንም በፍቅር አስባችኋለሁ። መስከረም 26 ዕለት ጽንሰት ሰኔ 30 ዕለት ልደት በመሆናቸው እኒህን ዕለታትም በደስታ ዘክራችኋለሁ። ሰላም ለዝክረ ስምከ ጸጋንና ሞገስን በተመላ በቅዱስ ገብርኤል አንደበት ለተመሰገነ ለስም አጠራርህ ሰላምታ ይገባል። ስለ ክፉ መሪር ሀኪቷ ይህችን ከንቱ ዓለም የናክ ቅዱስ ዮሐንስ ወይ እጅግ የበዛ የኔን በደልና የስጋ ለባሽ ፍጡራንንም አበሳ ሁሉ ትደመስስ ዘንድ ቅድስት ጸሎትህ ወደ ሰማይ ትውጣ። ጸጋውንና ግርማ ሞገሱን በተጎናጸፈ ቅዱስ ገብርኤል ብስራት የተጸነስ ቅዱስ ዮሐንስ ወይ የኃጢአት ደሞዝ ሞት ነውና እኔ ባሪያህ በኃጢአት ታስሬ እንዳልሞት አስበኝ። ሰላም ለስርዓተ ርእስከ ምስጋና ለሚገባው ለራሱ ጸጉርህና እንደ ሞፈር እንጨት ለተቆረጠ ራስህ ሰላምታ ይገባል። የመጥቀንና የቡቄት መጀመሪያ ርዕሰ አውደ ዓመት ቅዱስ ዮሐንስ ወይ ቅዱሳን መላእክትና ሐዘንተኛ መዋቲ ሰውን የሚያስደስት ጽሑመ የጽድቅህ ዜና መብል ከጽሑመ የጽድቅህ መጠጥ ጋራ እኔን ህመመ በሽተኛውን አገልጋይህን ይፈውሰኝ። ቅዱስ ዮሐንስ ሆይ መስከረም አንድ ቀን የዓመታት የወርሃና የዕለታት መጀመሪያ ትሆን ዘንድ የተሾምክበት ዕለት በመሆኑ ይህንን የአውደ ዓመት ዕለት ሳስብ እደሰታለሁ። ቅዱስ አንገትህ በርጉም ሄሮድስ ተቆርጦ ያረፈበትን መስከረም ሁለት ቀን ሳስብ ደግሞ አለቅሳለሁ። ነገር ግን ሞትህ ክብርህ ስለሆነ የምጽናናን ያገልጋይህ በሰላም በጤና ከዓመት ወደ ዓመት እሸጋገር ዘንድ በጸሎትህ እርዳኝ። ሰላም ለገጽከ እንደ አምላክ እንደ ኤሎሄ ለሚያደለድል ለብሩህ ጸዳለ ፊትህ ሰማያዊ ብርሃንንም ለከበባቸው ቅንድቦችህ ሰላምታ ይገባል። በምስራቅ ገነት የተተከለች የምስራቅ ተክል መዓዛ የሆን ቅዱስ ዮሐንስ ሆይ ጸዳሉ እስኪደነቅ ድረስ ውበቱ ዘላለማዊ የሆነ የፊትህ ሞገሳዊ ቅላት በፊቴ ላይ ይበዛም ዘንድ ይለምንሃለሁ። የገነት ተክል ሽቶ ቅዱስ ዮሐንስ ሆይ እኔ ባሪያህ የዚህ ከንቱ ዓለም መዓዛ አላስደሰተኝምና አንተ በምትኖርበትና የጽድቅ መዓዛ ሽቶ ባለበት ገነት ውስጥ እንዲኖር ለምንልኝ። ሰላም ለአይነትከ
ብሩሃት ለሆኑ ሁለት አይኖችህና በአንድነት ላሉ ሁለት ጆሮዎችህም ሰላምታ ይገባል። ቅዱስ ዮሐንስ ሆይ ትጉህ መልአከ ሊቀ መልአክ ቅዱስ ራጉኤልና ጻድቅ ኢዮብ መለኮትን ሊያጠምቁ ቢወዱና ቢተጉም የባህሪ አምላክ ነዳዴት እሳት ኢየሱስ ክርስቶስን ያጠምቁ ዘንድ አልተቻላቸውም። የብርሃናት አለቃ ሊቀ መልአክ ቅዱስ ራፋኤል በትጋቱና ጻድቅ ኢዮብም በጽድቁ እንዲያማልዱኝ እማጸናቸዋለሁ። ዳግመኛም ከነሱ ይልቅ እሳተ መለኮትን ጌታን ለማጥመቅ የታደለ ቅዱስ ዮሐንስ ሆይ እኔን አገልጋይህን በማየን እሳት አጥበኝም ዘንድ ለምናሃለው። ሰላም ለመላእክትከ በምድረ በዳ የንስሐ ትምህርት ስብከትን እያስተማርክ ሳለህ በፀሐይ ሐሩር ለጠወለጉ ጉንጮችህ መንታ ለሆኑ አፍንጮችህም ሰላምታ ይገባል። እልዋ የተባለ የሽቱ አይነት ስም ያለህ ቅዱስ ዮሐንስ ሆይ እንደ ብዙ ምርኮ ደስ የሚያሰኝ ቃል ኪዳንህ የመላእክትን ልብና የሰውን ሕሊና በሐሴት ይመላል። በዮርዳኖስ በረሃ ስለ ሃይማኖት የተንከራተት ቅዱስ ዮሐንስ ሆይ እኔም በቅድስት ተዋህዶ ሃይማኖት የጸና ዘንድ እርዳኝ። ሰላም ለከናፈሪከ የፍጡራን ከንቱ ሀሳብ ላለወጡ ከንፈሮችህና የበጸለ ምግብን ላልቀመሱ አፍህ ሰላምታ ይገባል። ወርቅም የምታስንቅ እንቁ ባህሪ ቅዱስ ዮሐንስ ሆይ በሁለት ወገን በስጋም በሀሳብም ድንግል የምትሆን እመቤታችን ቅድስት ድንግል ማርያም አምላክን ጸንሳ ሳለ በጎበኛቻችሁ ጊዜ በእናተ ማኅፀን ሁነህ ለልጇ ለባህሪ አምላክ ለኢየሱስ ክርስቶስና ለክብርት እናቱ ለወላዲት አምላክ ሰገድክ። እክል አበሳን ያልቀመስ ቅዱስ ዮሐንስ ወይ ድንግል ማርያም ጌታን በማኅፀኗ ተሸክማ ከእናትህ ከቅድስት ኤልሳቤት ጋር እጅ ሲነሳሱ ለአምላክህ በደስታ እየዘለልክ እንደሰገድክ እኔም ባሪያህ ለፈጣሪ አዘወትሬ ሰግድ ዘንድ እንዲተጋርዳኝ። ሰላም ላስናኔከ ሳቅ ስላቅን ላለመዱ ጥርሶችህና የመዘበት ከንቱ የዋዛ ቃልን ላልተናገረ አንደበትህ ሰላምታ ይገባል። ኃላፊ ወርቅ የናክ ቅዱስ ዮሐንስ ሆይ የክብር በዓልህ የምስጋና እምቢልታ በተነፋ ጊዜ ነጎድጓድን ያመጣል፣ መብረቅንም ያስከትላል። ቅዱስ ዮሐንስ ሆይ በየወሩ በሁለተኛው ወይንም በሰላሳኛው የበዓልህ ዕለት ብቻ ሳይሆን ዘወትር ቅዱስ ዮሐንስ ቅዱስ ዮሐንስ እንዲልህ በእኔ በአገልጋይ ላይ ፍቅርህን አሳድርብኝ። ሰላም ለቃለከ አነጋገሩ ላማረና ለተወደደ ቃልህ እሳተ ለሃቡም ለሕሙማን ፈውስን በመስጠት ለሚያስደስት እስትንፋስህ ሰላምታ ይገባል። የእግዚአብሔር ባለሟል ቅዱስ ዮሐንስ ወይ የቃል ኪዳንህ ወርቅ ለድሃ መዝገቡ ለሰነፍም ጥበቡ ነው። በፈውስ ጥበብህ ለሕሙማን ደስታን የምታጎናጽፍ ቅዱስ ዮሐንስ ወይ እኔ ባሪያህ በሀብለ ኃጢአት ታስሬ እንዳልሞት በቃል ኪዳን በከበረው እስትንፋስህ ያደረብኝን ጽኑ ህመም እፍ ብለ ሰውነቴን ትፈውሰኝ ዘንድ እማጸናሃለሁ። ሰላም ለጉርአከ ጡመ ቃል ለሚፈስበት ጉሮሮህ ዳግመኛም በምስጋና ማህተብ ለተሸለመ አንገትህ ሰላምታ ይገባል። የወይን ጋዲ ፍሬ ቅዱስ ዮሐንስ ወይ የአመፃ ንጉሥ ጠላት ሄሮዶስ አንገትህን ባስቆረጠ ጊዜ ወላጅ አባት ቅዱስ ዘካርያስ ምንኛ አዝኖ ኖሯል። በአየር ላይ እየተዘዋወርህ ለማስተማር ትችልም ዘንድ እንደ መላእክት ክንፍ የተሰጠ ቅዱስ ዮሐንስ ወይ የዚህ ዓለም ኑሮ ከንቱ እንደሆነ አምኜ እንድከተልህ ለእኔ ለወዳጅህ ወደ ፈጣሪዬ የምረብበትን ክንፍ ጸጋህን በልቤ ውስጥ ፍጠርልኝ። ሰላም ለመክትፈትከ የዚህ ዓለም ኃላፊ የደስታ ቀንበር ለጣሉ ትከሻዎችህና የግመል ጸጉርን ልብሱ ላደረገ ጀርባህ ሰላምታ ይገባል። የተስፋና የበረከት መዝገብ ድንግል ቅዱስ ዮሐንስ ወይ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ የነበረና የሚኖር ኢየሱስ ክርስቶስ ያንተን ክብር በነገራቸው ጊዜ ቅዱስ ያዕቆብ ተደሰተ። ኬፋ የተባለ ቅዱስ ጴጥሮስም በሐሴት ተመላ። የመንግሥተ ሰማያት መዝገብ ቅዱስ ዮሐንስ ወይ እኔ ከቤተሰቦቼ ጋር ከቅድስና ሕይወትህ ተምረን በመንግሥተ ሰማያት ዘንድ መንፈሳዊ ሕይወትህን እያሰብኩ ለምንሃለሁ። ሰላም ለእንግዳከ የጸጋ አዝመራ ነዶዎቹን ላቀፉ ደረትህና
እንደ ትከሻህ ለሚያምር ሕንጽህ እቅፍህ ሰላምታ ይገባል። መጥመቀ መለኮት ቅዱስ ዮሐንስ ሆይ ከአምላክ ተሰጥቶህ ቅዱስ ያዕቆብ ከጻፈውና አምላክ ከሰጠ ቃል ኪዳን አንዱ ከሚጎድል ሰማይና ምድር ቢያልፉ ይቀላል። የጸጋና የበረከት ነዶ የምትሰጥ ቅዱስ ዮሐንስ ሆይ ከእኔ ከአገልጋይህ የጌታዬና የአምላክ የኢየሱስ ክርስቶስ የመዳን ጸጋው እንዳይለየኝ በጸሎት በአማላጅነትህ እርዳኝ። ሰላም ለእንግዳ ለአውዳዊከ የኃጢአት አዘቅት ላልቆፈሩ እጆችህና በአምላክ ራስ ላይ ለረበበ ላረፈ ክንድህም ሰላምታ ይገባል። ይገዛልህ ዘንድ አውሬ ሰይጣንን በስልጣነ ጸጋ የምታስር ሞገስን የተመላ ቅዱስ ዮሐንስ ወይ አቤቱ የጥበበኛ ሰው ምሳሌ እሆንም ዘንድ ንጹሕ ህሌናን ቅን ልቦናን በጸሎትህ አድለኝ። በተሰጠ ስልጣን አራዊትን የምታስር ቅዱስ ዮሐንስ ወይ በዚህ ዘመን የሰው ልጅ ሀኬት ከአራዊት ባህሪ ብሷልና የሰው ልጆች ሁሉ ከሀኬት ከክፋትና ከተንኮል ይርቁም ዘንድ መልካም ልቦና እንድትሰጣቸው እኔ አገልጋይህ እለምናሃለሁ። ሰላም ለኩርናከ እንደሌላው ቅዱስ አካልህ ለተዋቡ ክቡራት ክንዶችህ በአንድነትም ለበቀሉ ክርኖችህ ሰላምታ ይገባል። የሚያስደንቅ የአምላክህን ድምፅ አዘወትረህ የምትሰማ የእግዚአብሔር መልእክተኛ ቅዱስ ዮሐንስ ሆይ የደስታ መልእክቶች ክርንህና ቸርነትህ በየመልኩና በየክርሉ ከአንተ ዘንድ ታዘው ወደ እኔ ይምጡልኝ። የእግዚአብሔርን ጎዳና ጥረጉ አዘጋጁ ብለህ በምድረ በዳ ያስተማርህ ቅዱስ ዮሐንስ ሆይ እኔ ባሪያህ በዮርዳኖስ በሚፈልቅ ማዬ የአእምሮ ሰውነቴን ታጥብም ዘንድ እለምንሃለሁ። ሰላም ለረሐከ በሰራዊተ ሰማይ የሚመሰገን እግዚአብሔር ላመሰገነው ቅዱስ መሐልጅህና በዮርዳኖስ ውሃ ያጠመቁት ዘንድ እሳተ መለኮት መድኃኔ ዓለም ክርስቶስ ለዳሰሱ እጆችህ ሰላምታ ይገባል። ቅዱስ ዮሐንስ ሆይ ከህሌናው በፈሰሰ ደስ የሚያሰኝ የእውቀት ውሃ ይቀድሰኝና በመንፈሱም ያነጻኝም ዘንድ ወደ መምህርህ ወደ ኢያሱ ጸልየልኝ። መለኮትን የዳሰስክ ቅዱስ ዮሐንስ ሆይ ሰዎችን ለመርዳት የተፈጠርክ ነህና የኔ ወዳጅህን ህመም በፈውስ ረዴትህ እንድትዳስስልኝ እለምንሃለሁ። በሰላም ለአጻፍረ እዴከ እንደ ዳርቻማ ስፍራ በእጅ ጫፍ በሚገኙ ጥፍሮችህና የደስታ ምንጣፍ ለማይሻ ጎንህ ሰላምታ ይገባል። የክርስቲያን እምነት መርከን የምትቀዝፍ ጠቢበ ሃይማኖት ቅዱስ ዮሐንስ ወይ ከኃላፊው የሰው ልጅ ትውልድ ውስጥ ይቅርና ፈጣሪህ እንደተናገረው ሱፋፌ የተባለው መልአክስ እንኳ በሰማይ በክብር አይተካከልህም። ቅዱስ የእግዚአብሔር ቃልን በሰዎች ልቦና የምትዘራ ቅዱስ ዮሐንስ ወይ በእኔና በቤተሰቤ ላይ የሃይማኖትን ፋናን እያበራህ ለመንግስተ ሰማያት ታበቃንም ዘንድ እማጸናሃለሁ። ሰላም ለከርስከ ስርዓትና ሕግን ለመረጠ ሆድህና ከበቀልና ከክፋት ለራቀ ልብህ ሰላምታ ይገባል። እንደ ኖህ ተረፈ አበው ተብለህ የምትጠራ ንጹህ አረጋውያን አበው ምትክ የምትጠራ ንጹህ የአረጋውያን አበው ምትክ መጥመቀ መለኮት ቅዱስ ዮሐንስ ወይ ብዙ የስቃይና የመከራ ወንዞች በአንድነት መልተው ቢፈሱ እንኳ ከእኔ ከወዳጅ ዘንድ የፍቅርህን እሳት ፈጽሞ ሊያጠፉት አይቻላቸውም። ከቂም በቀልና ከኃጢአት የነጻ ቅዱስ ዮሐንስ ወይ ባልንጀራህን እንደ ራስህ አድርገህ ውደድ፣ ጠላትህንም አፍቅር በተባለ ሕግ እግዚአብሔር መሰረት እግዚአብሔር ፍቅር መሆኑን የምረዳው ይሄንን ፈጽሜ ስገኝ ነውና እኔ ፍጡራን የሆንኩ የሰው ልጆችን ሁሉ እንዲወድ በፍቅር ጎዳና መራኝ። ሰላም ለኩልያትከ ከአምላክ ልቦና ጋራ ለሚስማማ ኩልያትህና ሳይቅበዘበዝ በጸጥታ ለሚኖር ህሊናህ ሰላምታ ይገባል። ዓለምን የናክ ንጹህ ግብረ ቅዱስ ዮሐንስ ወይ በተጋድሎ የስቃይ ግብረ ህማም አንተን የሚመስለው ዩምአታት ሹም ተርቢኖስ የተባለው የመንፈስ ወንድምህ ሊቀ ሰማዕታት ነው።
ቅዱስ ጊዮርጊስ ጋራም እኔን በቅድስት ተዋህዶ እምነቴ እንዲጸና በአማላጅነታችሁም ትረዱኝ ዘንድ ለምናሃለው። ሰላም ለማዊቴከ የስጋ መሸፈኛ ለጋረደው ነዋይ ውስጥህና እግዚአብሔር በእጁ ለሰራው አንጀትህ ሰላምታ ይገባል። ጥበብና ምሮህን የተመላህ ቅዱስ ዮሐንስ ወይ ፍጹም የተዋቡ የድንጋይ ህንፃ ቤቶችን ንቀህ በዱር በገዳም የኖርክ ገአየር እንደምን አላደከመህም? ጥበብና አእምሮን የተመላ ቅዱስ ዮሐንስ ወይ የጥበብ መጀመሪያ እግዚአብሔርን በመፍራት እኖርም ዘንድ በአማላጅነትህ እርዳኝ። ሰላም ለህንብርተከ የዘላለም አምላክ የኢየሱስ ክርስቶስን ግብር ጥበብን የሚያመሰግን ህንብርትህና የማስተዋል ትጥቅን ለታጠቀ ወገብህም ሰላምታ ይገባል። በሃይማኖት ለነ ቅዱስ ቄርቆስ ወገናቸው የሆንክ የእግዚአብሔር ቅዱስ ዮሐንስ ወይ በተሰጠህ እውነተኛ ቃል ኪዳን ታምኖ ንስሐ የገባ ሽፍታ ስንኳ ከዳግም ሞት ፈጽሞ ይድናል። የሃይማኖት ዝናርን የታጠቀ ቅዱስ ዮሐንስ ወይ በባህሪ ገድላቸው አንተም የሚመስሉ እነ ቅዱስ ቄርቆስ ስለ ሃይማኖት ብለው ባለፉት የመከራ ፍኖተ ገደል ሳልፈራ ጸንቼ እንድጓዝ እኔ ልጅህ የሃይማኖት ዝናርን አስታጥቀኝ። ሰላም ለቃዋ ያጸከ በተወደደ የምስጋና ቃሉ መሀል የተለከበሩ ጭኖችህ ዳግመኛም ለጽኑዓተ ጉልበቶችህ ሰላምታ ይገባል። መጥመቀ መለኮት ቅዱስ ዮሐንስ ወይ የአምላክህ የኢየሱስ ክርስቶስ ምስጋና ከጠዋት እስከ ማታ ሳይቋረጥ የምታመሰግነው አንተ ፈጣሪውን አዘወትሮ የሚያስመሰግን ሊቀ መላእክት ቅዱስ ራጉኤልን ትመስላለህ። ዝንጋኤ በሌለው ልቦና ፈጣሪን ለማመስገን የተመረጥ ቅዱስ ዮሐንስ ወይ ፈጣሪን ለማመስገን እችልም ዘንድ አዲስ ልቦናን በአማላጅነት ተፈጥርልኝም ዘንድ ለምንሃለው። ሰላም ለአግራሪከ በበረሃ ውስጥ በብቸኝነት ለኖሩ እግሮችህና ያለ ድካም ሳያቋርጡ በመመላለስ ለጸኑ ተረከዞችህ ሰላምታ ይገባል። የበደልን ትቢያ የምትበትን ኃይል አውሎ ነፋስ ቅዱስ ዮሐንስ ወይ ያንተን ነገር ማሰብ ህሊናዬን ማረከው። የፍቅር እሳትም ልቤን እንደ ስም አቀለጠው። በተሰጠህ የጸጋ አምላክነት ስልጣን የኃጢአትን በደል እንደምታጠፋልኝ የአንተን ፍቅር በውስጤ ሳወጣ ሳወርድ በፍቅር ጸንቼ እንድኖር ቅዱስ ዮሐንስ ወይ ኃጢአቴን ከኔ ከወዳጅ ላይ ለማስወገድ በፍቅር ጎዳና ወደ ፈጣሪ ምራኝ። ሰላም ለመካሄድከ ዞትር በትጋት ለሚቆም ለጸኑ የእግርህ መረገጫና የአእዋመ ስጋ ጫፎች ለሆኑ ጣቶችህ ሰላምታ ይገባል። የባህሪ አምላክ ኢየሱስ ክርስቶስ መልእክተኛ ቅዱስ ዮሐንስ ወይ ለአንተ በተሰጠ የእውነት ቃል ኪዳንህ ምክንያት ብዙዎቹ ያለ ብርና ወርቅ በፍኝ ውሃና ሁለት ትንሽ የሳንቲም ምጽዋት መንግስተ ሰማያትን ይወርሳታል። ከተሰጠ ቃል ኪዳን የተነሳ በፍኝ ውሃ ምጽዋት መንግስተ ሰማያትን የምታሰጥ ቅዱስ ዮሐንስ ወይ እኔ ወዳጅህ የጌታን ቃል በመፈጸም የመንግስተ ሰማይ ወራሽም እንዲሆን አብቃኝ። ሰላም ለጻፍረ እግርከ ጽዱላት ለሆኑ ለእግርህ ጥፍሮችና ለተዋቡ ጽኑዋ ቁመትህ አቋቋምህ እልል እያልኩ የምስጋናዬን ሰላምታ አቀርብልሃለሁ። ለስምህ ጸጋና ሞገስ የተሰጠው የክርስቶስን መርካ መስቀል የተሸከም ቅዱስ ዮሐንስ ወይ ጾፈ ነደ እንደሚሰኝ የእሳት ክንፎችህ እንዳሉት እንደ ቅዱስ ራጉኤል አምላክህን ለማመስገን በዙፋኑ በስተቀኝ በመንበሩ አጠገብ የምትቆም አንተ ነህ። በክርስቶስ ደም የከበረ መከራ መስቀሉን የተሸከም ቅዱስ ዮሐንስ ወይ እኔ ወዳጅ በዚህ ዓለም
ሳለሁ በሃይማኖቴ እጸና ዘንድ እርዳታህን እንዳይለየኝ ሊቀ መላእክት ቅዱስ ራጉኤልም ከእኔ ሳይለይ በክንፈ ረድኤቱ እንዲጠብቀኝ እለምናለሁ። ሰላም ለመልክአከ በጣፋጭ ምስጋናና በጥዑመ ዝማሬ ለከበረ መልክህና በብሩህ የሰማይ ደመና ድንኳን ውስጥ ለተጋረደ የቅድስት ነፍስህ እርገት ሰላምታ ይገባል። ወራውሬ ከተባለ ጻዳ እንቁ ይልቅ የከበርክ ቅዱስ ዮሐንስ ሆይ ምድር አፏን ከፍታ የዋጠቻቸው እኩያን የቁሬ ልጆች ወዳሉበት ጥላቶችን አውርዳቸው። በንጽህና ከወርቅና ከእንቁ ይልቅ የጠራህ ቅዱስ ዮሐንስ ሆይ ፍጹም የጠራህ ቅዱስ ዮሐንስ ሆይ ፍጹም በሆነ እምነት ፈጣሪህን የተማጸነ አንተንም በአማላጅነት አምኖ የለመነ ጥላቶቹ ሁሉ እንደ ጢስ ተንነው ይጠፋሉና የኔም የወዳጅ ጥላቶች ከእኔ ከቤተሰቤ ይርቁም ዘንድ የማስተዋል ፍቅርንና መልካማ የሰላም ልቦናንም እንዲያገኙ እማጸናለሁ። ሰላም ለበድነ ስጋሁ በንጹህ ግንዘተ ስጋ ለተገነዘ ለቅዱስ በድነ ስጋህ ዳግመኛም የሰማይ የብርሃን ከዋክብት ጌጥን ለተሸከመ መቃብርህ ሰላምታ ይገባል። ጣፋጭ ፍሬን ያፈራህ የገነት ተክል መልካም ዛፍ ቅዱስ ዮሐንስ ሆይ ይህንን ያንተን የመልክህን ስም የሚንቅና የሚያቃልል ፍጡር በሰውና በመላእክት አፍ ተለይቶ የተወገዘ ይሁን። የቅድስና ፍሬ ማዕዛን ያፈራህ ቅዱስ ዮሐንስ ሆይ የንጽህናን ሰላማዊ ፍሬ እመገብም ዘንድ ደስ እንዲያሰኝ የምለምነውም ሁሉ እንዲፈጸምልኝ የስራዬም ትርፍ እጥፍ ይሆንልኝም ዘንድ ቅዱሳን መላእክትም አብረውኝ እንዲቆሙ እኔ ያንተ ወዳጅ የአማላጅነትን ጸጋ እማጸናለሁ። አመሃ ስብሐተ በአራቱ ሱባኤ ልክ እያንዳንዱን የመልክህን ስም እየጠራው በመቁጠር እነሆ ልጁ የምስጋና እጅ መንሻን 28 ጊዜ ለመልክ 28 ጊዜ ለመልክአ አካልህ ሁሉ አቀረብኩልህ። መጥመቀ መለኮት ቅዱስ ዮሐንስ ሆይ የወንጌል ጉባኤ መልእክት ከሚሆኑ ከወዳጅህ ከቅዱስ በርቴሎሜዎስ ጋራ ሆነህ የሁላችን ጌታ የባህሪ አምላክ ኢየሱስ ክርስቶስ በወንጌላዊት አውደ ምሕረት ጸሪቀ መብለትን እንደተቀበለ ሁሉ የኔንም ይሄንን ያቀረብኩልህን ልመና ተቀበለኝ። በተሰጠህ ቃል ኪዳን በክቡር የአማላጅነት ልመናህ በቅዱስ ማዬ ጸበልህ የገላዬን ቁስል የምትጠግን የህሌናዬን ህመምና የምትፈውስ ቅዱስ ዮሐንስ ሆይ የነፍሴንም ቁስል በቃል ኪዳንህ ፈውሰህ እኔ ባሪያህን ለመንግሥተ ሰማያት አብቃኝ። አሜን። ልቤን የሰራዊት ጌታ እግዚአብሔር ሆይ ስለ እኛ ወደ አንተ በሚቀርቡ የቅዱስ ዮሐንስ የአማላጅነት ልመና እንድንም ዘንድ የአገልጋይህ የቅዱስ ዮሐንስን ስም በምስጋና እንድንጠራ ፈቅደህ ርቱዕ አንደበትን ስለሰጠህን አቤቱ እናመሰግንሃለን። አቤቱ እናከብርሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአምላካት አምላክ የጌቶች ጌታ የነገስታት ንጉሥ አንተ ነህ። የስጋ የነፍስን ፈጣሪ አንተ ነህ። እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። መንግስት ትምጣ። ፈቃድህ በሰማይ እንዲሆነች እንዲሁም በምድርም ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሀሳብሽም ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ይቅርታን ለምኝልን፣ ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን።